ሚያዝያ 16 ቀን 2005 እንደ ባህር ንፋስና ማዕበል ሐሳቤ የሚወዘውዘኝ እንደ ቁልቁለት ወንዝ ትዝታይ ይዞኝ የሚጠፋ እንደ ልጅ ድርስ ምልስ እያልክ የማትጠይቀኝ እንደ አባት ባጋር በወገን ባህል ያልዳርኩ ወግ ማረግህን ያላየው የጠገበ መንግስት አስባዶ የጸጉሩን መመለጥ የጉንጭህን ጢም ማውጣት በፎቶ ብቻ ማዩ ወንድም አባት እናት ዘመድ አዝማድ እንደሌለው ብቻዬን በፈረንጅ አገር አንገት ደፍተህ የምትዞሩ ብቸኛ ስደተኛ ከርታታ ልጄ ዋቁ አበገዳ ለጤናይ እንደምን አለህልኝ እኔ ናይ እናት ያታቱ መቼም ኑሮ ካሉ መቃብር ይሞቃል እግዜር አትሙቱ ብሎ ጉድ እያየን ቁጭ ብለናል። ልጄ ዋቁ ለመሆኑ ጤና እንዴት ነው? አንተ ላኮ ደብዳቤ በቀደም ደርሱ ለእናቴ 2003 ያነበብኩላት አብሮ የመጣውንም ፎቶውን አያንና አላቀስን። ጸጉሩ ገባ ገባ አለ፣ ጉንጭን ጢም ወረራ። ለመሆኑ ክረምቱ አሁን አለፈ ወይ? አንተና የአንተ መኪና ነጭ ጭቃ ውስጥ ቆማችሁ የተነሳችሁትን ላንጌሳ ፎቶ ባሳዩ ነጭ ጭቃ አይደለም በረዶ ነው አለኝ። እሱ አሜሪካ ሄዶ ሲለመጣ ስለዚህ ነገር ያውቃል፣ ማንበብ መጻፍ አይችልም እንጂ። እኔ ነጭ ጭቃ ልጄን ዋጣ ብዬ ሳወራ በረዶ ተከምሮ እንደ ጭቃ ይሆናል ብሎ አንጌሳ ሲነግረኝ ገረመኝ። ልጄ ዋቆ እውነት አሜሪካም ኢራብ ገባ እንዴ? ኢብራም እንደ ቦረና ከብት በረሃ በድርቅ ያልቃል እንዴ? እስኪ ልጅ እውነቱን ጻፍ፣ እኛም እናውቃለን። ህዝብ ተራብን አለቅን ብሎ ሲጮህ መለስ ዜናዊ ራብ እዚህ ብቻ አይደለም አሜሪካ ቻይና ማስኮ ሁሉ እህል የለም ተርቧል ብሎ ባሬዶ ይነግረናል። ልጄ እንዳም ኢራብ ከገባ እዚህ ናና አብረን እንለቅ። በራብ ከመሞት በጦርነት መሞት ይሻላል። ሰውየው የሚለው እውነት ከሆነ አሁን ኢትዮጵያ እንደድሮ እንዳይመስል ልጄ። ጤፍ ሺህ ብር 800 ብር ኩንታል፣ ጨው ኪሎ 12 ብር፣ ዶሮ 60 ብር፣ እንቁላል ብር 52 ብር። ከቦረና ተልተሌ 5 ብር የነበረ ትራንስፖርት 50 ብር ገባ። እኛ እድሜ ለአንተ ምን እንሆናለን? ነፍሳችን አለ ግን እኛ ሰፈር ያሉ እንተምታቃቸው ሰዎች እንዋቃዩ እንተርፋዛ እንነቲኔ የልጆች እናት እናሶሮቶ እንደነቃ ያቶ ልንጭሳስ ቤተሰቦች ሁሉ ኢራብ ጨረሰ። ሁና ምን ጠራው ጎረቤት እንኳን አሁን የለም። በዚህ ላይ ደሞ የጠገባይ መንግስት ፖሊስ እና ወታደር ኢራብ የገደለውን የደከመ የቦረና ህዝብ ኦናግናቶ ኦአሚና እያለ ይደበድባል፣ ተኩሶ ይገላል። ኢራብተኛ ባለፈው ሰሞን ከምርጫ በፊት ኦይ ቆይ ሁላ ምርጫው ልንገርህ እንጂ የአሁኑ ጊዜ ምርጫ ደሞ ከኃይለ ሥላሴም ፓርላማ ከደርግም ምክር ቤት ምርጫ የተለያየ የሚገርም ነው። የሚመርጠውና የሚመረጠው ህዝብ ቁጥሩ እኩል ነው። ቦረና ብቻውን ሺ ሰው ሺ አለቃ ሺ ጌታ መርጧል። ተልተሌ ሺ የቱ መሪ የቱ ተማሪ እንደምንሆን እነሱ ናቸው ማቁት። አንድ አስተማሪ ምርጫውን ተውት ይቅር፣ ይህን ሁሉ ወረቀትና ቀለም ይሄ ሁሉ አስመራጭና ተመራጭ ከምትቀጥሩበት አንዳንድ ጣሳ ስንዴ ለቦረና ብትሰጡ ይሻላል ብሎ ስብሰባ ላይ ቢናገር ጭኖ አዲስ አበባ ወስዶ ድምፅ የለም። አዳ ከምርጫ በፊት ኢህአዴግን ምረጡ፣ ስንዴ አንድ ኩንታል ለቤተሰብ ለቤተሰብ እንሰጣለን ብሎ ህዝብ ሁሉ ስንዴ አገኛለሁ ብሎ ሄዶ
የተሰጣውን ካርድ ኮረጆ ውስጥ ጥሎ መጣ። እናሱ ምርጫ ያሉት ማን ከማን እንደሚመርጥ እኔ አላውቅም። በኋላ ምርጫ ሳልቂ ሲንደውን የኦነግ ታጣቂ አገረ ማርያም ላይ ዘረፋ። ስለዚህ ለእናንተ ሲንደ የለም። ሄዳችሁ ኦነግን ተዋጉ። እናንተ ናችሁ የምትደብቋቸው የምትረዷቸው ብሎ እኛን አባገዳ የሰፈሩን አባገዳ አሰሩ። አስር የአገር ሽማግሌዎችን አዋሳ ጭኖ ወስዶ እስካሁን አልተመለሱ። ልጄ ዋቆ አንዳንድ ጊዜ ሳስቡ ጣላን ነው እንደኛን የሚገዛ ይላሉ። እንዴት መንግስት የራሱን ህዝብ እንደ ጠላፊ ይቀጣል ይጨፈጭፋል? እንዴት መንግስት የራሱን ህዝብ እንደ ጠላፊ ይቀጣል ይጨፈጭፋል? አሁን ህዝቡ በቃ ተማረረ። እንደ ድሮ ኬንያ እና ሱዳን እንኳን ለማጥፋት ዝግ ሆነ። ኩኩዩና ጃምቦ ከወያኔ ጋር ተስማምቶ የኛ ሰው ሲጠፋ አንቀው ይመልሳል። መንግስት ደግሞ ታንቆ የተመለሱትን ልጆች እነቱን አውጣ ይያለ ወጣቶችን አዳራሽ ውስጥ አስገብቶ እንደ ሙኩት ቆሎጣቸውን ይቀጣቅቃል። ሴቶች ልጃገረዶችን የዚህ መንግስት ወታደር አስር ያለው ይያለ 5-6 ሆኖ 18 አመት ባልሞላት ልጃገረድ ላይ ይፈራረቃሉ። እኛን ጣላን ነው እንዲያላደረገን ጣላን እንዲያላረገም ልጅዋቆ ጋብርን እኛ ምን ብንበድል እንዲያለ አውሬ መንግስት የኛ ኢራስ ላይ አስቀመጣ። በቀደም አንድ ወያኔ ሹም ፈረንጆችን ቦረና ይዞ መጥቶ ህዝቡ እርዳታ ያስፈልገው ለከብቶቹ ብቻ ማኖ ከቀረበ ይበቃል ብሎ ተናግሮ ሄዳሉ። እኔ ገርሞኝ አንድ ግብርና ጽፈት በታላፊ ወጣት ልጅ እንዴት ነው ነገሩ ሰው ይበልጣል ከብት ይበልጣል ብሎ አይ አባባ ጓዳ መንግስት የሚለው ቦረና ህዝብ ይያልቅ የአገር ኢኮኖሚ አይጎዳም ህዝብ ሞልቷል። ካብቶች ካላቁ ግን መንግስት ወደ ውጪ የሚልኮ ቆዳ ለይጦና ሲጋ ከጣፋ መንግስት ይጎዳል ኢኮኖሚ ይናጋል ብሎ ነው ለኔም ነግሮኝ ሄዶ ሰውዬው ብሎ ነገረኝ። ይሄው እንግዲህ የኛ ነገር እንደዚህ ሆነ። ከካብት በታች ሆነ የኛ ዋጋ ልጄ እንግዲህ አሁን ቁርጥ ይሄን ወ እኛን ጣላን ነው የሚገላ። ዛሬ አንድ ሁለት ነገር ላንተ ነግራለሁ። ኦሮሞኒ ቦረናን የሚጨርስ የጠገባ የወያኔ ወታደርና ባለስልጣን ብቻ አይደለም። ዛሬ በ150 ብር እየተገዛ በወንድሙ አንገት ላይ ጩቤ የሚመዝ በእህቱ አናት ላይ ጥይት አነቃቅሮ የሚፎኩስ አብሮ አደጉን ወንድሙን እንጠቆሞና ጋልጦ ወይኒ ቤት የሚያስገባ ባንዳ ሶላቶ ወያኔ ሙንጣዚ እንደ አሸን ፈንቷል። ከወያኔ በላይ የነሱ ነገር አንጀትን ያቃጥላል። ያኔ እነሱና ወያኔ ልዩነት የለም። ልጄ ሌላ ዛሬ ላንተ ምናግሪ ነገር እውነት ነው። ልጄ አንተ ተሰዳህ በሰው አገር መከራ እያያ ለእኛ ገንዘብ እየላክ የቦረና ንጉስ አርጋሃልኛል። የምንበላው ሞልቷል ቤታችን ሙሉ ነው እዝጋር አንተን ሙሉ ያርክ። ግን ልጄ ዋቆ እኔ ሁሉንም አየሁ ሰማሁ። አገር ምድሩ በራብ ያለቀ እኔ ኩንታል ጠፍ በሽብር ገዝቼ ቢበላ አብን ደምደም ማለት ጀመረ። አንተን ትልቆን ላሲንቱ በጥሽ ይችላል ይማ ልጄ ጅብ እንኳን የሞተ ጅብ አይበላም ወንድሙን። ወያኔ ኢትዮጵያ ወንድሙን እንደ ጅብ እየበላ አለኛ ጀግና የለም አለኛ ተኳሽ የለም አሉ አለኛ ወንድ የለም አሉ። ይጄ እኔ እንደገና ሊወለድ ነው ወጣት ልሁን እንዴ? ከዛሬ ጀምሮ ያንተን ገንዘብ አልፈልግም። ቦረናም የሆነውን ሆናለሁ። አንተም በሰው ሀገር አንገቴን ደፍተህ አትኑር። ና ልጄ ና ና እነሱ ውስጥ ያለው ወንድነት ደም እኛም ውስጥ አለ። በጠላት እየተጨፈጨፍን እየተዋረድን ተንቀን ከምንኖር እዚህና በክብር አብረን እንሞታለን። ይጀዋቆ ሌላ የሚጠረው ደመላሽ ወጋን ያለኝ የፈረንጆችን ገንዘብና መኪና ሁሉ ይዛት ይተ እዚህና እና አባቴ ማቆስ ይዘምት ዝመት ሲለኝ ቡሹራዳ ነፍሰ ጡር ሚስቴን ትቼ ዘምቼ የዛሬ ኢትዮጵያን ሙሉ ኢትዮጵያን ላንተ አድርሻለሁ። ይጄ ናና የቦረናን ወጣት አስተምር። ወንድም ወንድሙን በገንዘብ እንዳይሸጥ የሚከር ወጣት ወጣት ይሰማል። እኔ አንተ አንድ ነገር የሚያጠፋ
ወያኔ እጣናትን መንገድ ላይ ይገደል አውሬ ገድላይ ብትሞት ላቅፋል ይቀመጥን ዘፍናሎ ፎክራሎ ልጄ ከዚህ በፊትም ላንተ ነግሬያለሁ እናንተ ፈረንጅ አገር ሄዳችሁ ጉራጌ ቀምባታ አማራ ኮንሶ አደረይ ሲዳማ ኦሮሞ የተባባላችሁ ሲትተቻካችሁ ሲትነጋገሩ ሲትጽፉ እኛን ወያኔ ደመላች እንደላሎ በየመንገዱ ይደፋል እንደላሉ የኢትዮጵያ ልጆች ሁሉ የነን ደብዳቤ አንድ ለሁሉ አንድ አበገዳይ እንግሊዝ አፋያው ቅምብለ አጥናቅ ተልተሌ ቀኛዝ ማሽነጋይ ሶኔሳ ዘመዲ ከእንግሊዝ ባየር ቆርጦ መጥቶ ወረቀት ጽፎ ወጣቱን ሲላስተማር ተልተለን ወያኔ ፈርቷል ይጀዋቆ የነሱ ጣት ብቻ ነው እንዴ ጥይት የሚተክሶ የነሱ ጣማንጃ ብቻ ነው እንዴ የሚገሉ እነሱ ብቻ ናቸው እንዴ ጀግና ወንድ እነሱ ብቻ በቃ ከዛሪ ጀምሮ ለኔ ገንዘብ አትላክ ተልተልልና ሲዳማ ልጆች በኮንሶ በኮንጎ ሙንሽር ወያኔ ወራቦሎች ጋር እየተጋፈጡ ናቸው የነን ብር ለነሱ ሲት ና ልጄ እዚና እኛን መጫወቻ ከመሆን አድን የነን ላክሶ ለሁሉ ፈረንጅ ሀገር ላለ ሁሉ ይገር እግዚአብሔር አንተን ለሀገር ያፈራ አውቃ ዳናሁን ልጄ አባቴ አባገዳጉዮ